ናቸው። ይህ ያገቡ ያላገቡ ግራ የተጋቡና ግራ የሚያጋቡ ሰዎች ሁሉ ትምህርት የሚያገኙበትና የሚመከሩበት ሳምንታዊ ፕሮግራም ነው። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሞያዬም መዋያዬም ይኸው ነው። ለመጀመሪያ ጊዜ ወደዚህ ጉባኤ የመጣችሁ አዳዲሶች እንኳን ደህና መጣችሁ። ቤት ለምቦሳ ትክክለኛ ቤት ነው የመጣችሁት። ትዳራችሁ ይፈወሳል፣ ሕይወታችሁ ይፈወሳል፣ ዘመናችሁ ሁሉ መልካም ይሆናል። አብራችሁን ቆዩ። ለጓደኞቻችሁ ሼር አድርጉ። ከኔ ጋርም ደግሞ እስከ መጨረሻ አብራችሁን ቆዩ። ዛሬ የማካፍላችሁ ቃል ርዕሱ እንደዚህ የሚል ነው፣ የእግዚአብሔርን መንገድ እንውደድ የሚል ነው። የእግዚአብሔርን መንገድ እንውደድ። ያገኘሁት ቃሉ ከዘጸአት ምዕራፍ 13 ላይ ነው። ዘጸአት ምዕራፍ 13 ከ17 እስከ 22 ባለው ላይ እንደዚህ ይላል፣ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም፣ በዙሪያም መንገድ መራቸው ብሎ ይናገራል። ምንም ቅርብ ቢሆን እግዚአብሔር በቅርቡ አልመራቸውም። አንዳንድ ጊዜ መንገዱ የራቀባችሁ ያሰባችሁት ጋር ለመድረስ የተቸገራችሁ፣ ለምን በዚህ መንገድስ ደግሞ ተመራሁ እያላችሁ ኮምፕሌን ላይ ያላችሁ ብትኖሩም፣ የምስራች የእግዚአብሔርን መንገድ እንውደድ። እግዚአብሔር ነው መሪው፣ በጊዜውና በሰዓቱ ያደርስሻል። የእግዚአብሔርን መንገድ እንውደድ። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ብንማረርም እንማራለን። የእግዚአብሔርን መንገድ እንውደድ። ለምን በዚህ መንገድ ይመራኛል ለምትሉ፣ ኮምፕሌን ለምታደርጉ ሰዎች፣ ለምን የኔ መንገድ ረዘመ፣ ያሰብኩ ጋር ለምን አልደረስኩም፣ ለምን እንደዚህ የምትሉ ሰዎች፣ እግዚአብሔር ለምን አይባልም። የእግዚአብሔር ጊዜ ሲደርስ ከዚህ ያወጣሻል። ባለሽበት ቦታ ጠብቂ፣ ባለህበት ቦታ ጠብቅ። ምን ነው የኔ መንገድ ረዘመብኝ የምትሉ ሰዎች ብትኖሩ፣ እግዚአብሔር መልካም ነው ወገኖቼ። የእግዚአብሔርን መንገድ እንውደድ። ሶስት መንገዶች አሉ፣ የእግዚአብሔር መንገድ፣ የሰው መንገድ፣ የሰይጣን መንገድ የሚባሉ። ስለ መንገዶች ስናወራ ሶስት መንገዶች አሉ። የእግዚአብሔር መንገድ ጻድቅ ነው፣ ጽድቅ ነው፣ መልካም ነው። የሰው መንገድ መሳይ ነው፣ የሰይጣን መንገድ አስመሳይ ነው። የሰው መንገድ መሳይ ይመስላል፣ የሰው መንገድ ግን መጨረሻው ላይ ያማረ አይደለም። የሰው መንገድ ብቻ፣ የሰይጣን መንገድ ደግሞ አስመሳይ ነው። የእግዚአብሔር መንገድ ግን ጽድቅ ነው፣ ሰላም ነው። የእግዚአብሔር መንገድ ለምን በረጅምና በዙሪያ መንገድ እስራኤላውያኖችን እግዚአብሔር መራቸው? ወደ ተስፋይቱ ምድር ሲመራቸው በረጅም መንገድ መራቸው፣ በቅርብ አልመራቸውም። የአራት ቀኑ መንገድ በአርባ ዓመት አደረገባቸው። ለምን? ለራሳቸው ጥቅም ነው፣ ወደኋላ እንዳይመለሱ። ለራሳቸው ጥቅም እግዚአብሔር ይህን አድርጓል። መንገዱን ያስረዘመው ላንቺ ጥቅም ነው። መንገዱን ያስረዘመው ላንተ ጥቅም ነው። የእግዚአብሔርን መንገድ ውደድ። የእግዚአብሔርን መንገድ እንውደድ። የእግዚአብሔር ቃል እንደዚህ ይላል፣ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። ለምን ትላለህ? ለምንስ እንደዚህ ትናገራለህ? አልሰማምን? አላወክምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ መነሻውንም መድረሻውንም ያውቃል። እግዚአብሔር የሚያነሳ ያነሳንንም ቦታ የሚያደርሰንም ቦታ ያውቃል እግዚአብሔር። ስለዚህም የእግዚአብሔርን መንገድ እንውደድ። የእግዚአብሔርን መንገድ ውደጅ። ሶስት ነገሮችን እናገራለሁ በዚህ መልእክት ላይ ዛሬ በዚህ ርዕስ፣ የእግዚአብሔርን መንገድ እንውደድ በሚል ርዕስ ሶስት ነጥቦችን እናገራለሁ። የመጀመሪያው እግዚአብሔር በሚጠቅመን እንጂ በሚቀለን እና በሚያቃልለን መንገድ አይመራርምና እንውደደው። እደግማለሁ። እግዚአብሔር በሚጠቅመን እንጂ በሚቀለን እና በሚያቃልለን መንገድ አይመራንምና እንውደደው። መንገዱን እንውደደው። አንዳንድ ጊዜ የሚቀለንን መንገድ እንመርጣለን። ያ የሚቀለን መንገድ ምናልባት የእግዚአብሔር ፈቃድ ከሌለ የሚያቃለን የሚያዋርደን መንገድ ነው የሚሆነው። ብዙ ጊዜ ሰው ሾርትከት ይወዳል፣ ብዙ ጊዜ አቋራጭ ይወዳል። አንዳንድ ጓደኞችን ጠይቃለሁ እዚህ አሜሪካ፣ ጂፒኤስ የማትጠቀሙት ለምንድን ነው? መንገድ ጠፋን ሲሉ ጂፒኤስ የማትጠቀሙት ስል፣ ጂፒኤስ በረጅም መንገድ ነው የምትወስደው፣ ሾርትከት አታውቅም ይላሉ። ሰው ሾርትከት ይወዳል።
ስለዚህ በረጅሙ መንገድ መሄድ አይፈልግም። ነገር ግን እግዚአብሔር በረጅም መንገድም ሊመራ ይችላል። እግዚአብሔር ደግሞ እስራኤላኖችን እንደዚህ ነው የመራቸው፣ የቅርቡ መንገድ በረጅም በዚያ ውስጥ ከእሱ ጋር እንዲጠጉ፣ ከእሱ ጋር እንዲቀርቡ፣ ድምፁን እንዲሰሙ፣ ሊያጠራቸው፣ ሊያጸናቸው እግዚአብሔር ይህንን መንገድ አድርጓል። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ቢመረንም እንማራለን። ስለዚህ የእግዚአብሔርን መንገድ እንውደድ። የእግዚአብሔር ቃል በመዝሙር 32:8 ላይ እንደዚህ ይላል፣ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ አይኖችም በአንተ ላይ አጠናለሁ። ዛሬም እግዚአብሔር ለአንቺ እንደዚህ ነው የሚለው፣ እቴ አስተምርሻለሁ፣ አይኖችን በአንቺ ላይ አጠናለሁ፣ በምትሄጅበት መንገድም ደግሞ እመራሻለሁ። ስለዚህ የኔን መንገድ ውደጂ፣ ያንቺን ሾርት ከት ያንቺን አቋራጭ መንገድ አቁሚ፣ አይጠቅምሽም ነው የሚለው ጌታ። ያንተን አቋራጭ መንገድ አቁም፣ አይጠቅምህም፣ የኔን መንገድ ውደድ። የእግዚአብሔርን መንገድ እንውደድ፣ የእግዚአብሔርን መንገድ እንከተል። ወገኖች በአቋራጭ ለሚሄዱ በፍርሃትም ለራዱ እግዚአብሔር ጣልቃ ይገባል። በአቋራጭ ለሚሄዱ በፍርሃት ለሚርዱ እግዚአብሔር በአቋራጭ ይመጣል። እግዚአብሔር በአቋራጭ መንገድ ሳይሆን በትክክለኛ መንገድ ይመጣና እግዚአብሔር ጣልቃ ገብቶ እግዚአብሔር ይፈውሳል፣ እግዚአብሔር ይመራል። በለዓም በአቋራጭ መንገድ ገንዘብ ለማግኘት ፈለገ እና የእግዚአብሔርን ሕዝብ ረግሞ በአቋራጭ መንገድ እግዚአብሔር ጣልቃ ገባ። አህያ የማትናገረውን አህያ መንገዱ ላይ አቁሞ አናገረው። እግዚአብሔር ጣልቃ ይገባል። እግዚአብሔር በአቋራጭ መንገድ ለሚሄዱ እግዚአብሔር አያየንም ለሚሉ በእግዚአብሔር ላይ አንደበታቸውን ለሚያላቅቁ የእግዚአብሔርን ሕዝብ ለሚሳደቡ በእግዚአብሔር ሕዝብ ላይ ለሚነሱ እግዚአብሔር በአቋራጭ ይገባና መንገዳቸውን ይዘጋል። ደግሞ በፍርሃት ለሚርዱ ደግሞ አሁንም በአቋራጭ ይገባና ደግሞ ከፍርሃት ነፃ ያወጣል። እንደ ኤልያስ አይነት ኤልዛቤል እገልሃለሁ፣ ነገ እንደነዚህ ከና እንደ አንዱ እንዳሳረድካቸው አደርግሃለሁ ስትለው ፈርቶ ሸሽ ይላል። እግዚአብሔር መንገዱ ላይ ጣልቃ ገባና ተነስ፣ ብላ፣ ጠጣ፣ የምትሄድበት መንገድ ረጅም ነው እና ብላ እና ጠጣ፣ ተመለስ አለ። እግዚአብሔር መንገዳችን ላይ ጣልቃ ገብቶ ከፈራንበት ነገር፣ ልባችንን ካዛለው ነገር ላይ ይመልሰናል። ስሙ የተባረከ ነው። የእግዚአብሔር መንገድ እግዚአብሔር በሚጠቅመን እንጂ በሚቀለንና በሚያቀልን መንገድ አይመራንምና እንውደደው። እግዚአብሔር በበለዓም መንገድ ላይ ቆመ። ሰው እግዚአብሔር ሲወደን ሰው ያስነሳልናል ወይ ያስነሳብናል፣ ሁለቱም ጥሩ ነው። ሁለቱም የእግዚአብሔር ፍቅር አለበት፣ የእግዚአብሔር ሀሳብ አለበት። እግዚአብሔር ሰውን ሲወድ በመንገዳችን ላይ ወይ ሰው ያስነሳልናል ወይ ሰው ያስነሳብናል። በቃ እንደዚህ ነው የሚሆን። ስለዚህ ሁለቱም ጥሩ ነው። ያስነሳልን ሰው መንገዱን ያሻግረናል፣ ያስነሳብን ሰው መንገዱን ይዘጋና አታልፍም ይላል። ስለዚህ ቆም በሉ፣ ከሰው ጋር አትጣሉ፣ ከስጋ ለባሽ ጋር አትጣሉ። እግዚአብሔር ሆይ መንገድህ እንዴት ነው በሉ፣ መንገድህ እንዴት ነው በሉ። ለእኔ ለሀገሬ ለምድሬ ያንተ አካሄድ እንዴት ነው? እኔ አልገባኝም። እግዚአብሔር ሆይ ያንተን መንገድ ግን እመርጠዋለሁ፣ ያንተን ሀሳብ ግን እከተለዋለሁ፣ መንገድህን ወዳለሁ። ፈቃድን አሳየ፣ መንገድህን አሳየ ነው ማለት ያለብን እንጂ እግዚአብሔር ሲወደን ሰው ያስነሳልናል ወይ ያስነሳብናል። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ለኤልያስ ማለት ነው። በተጨነቁ ጊዜ ወደ እግዚአብሔር ጮው ከመከራቸው ማዳናቸው ይልና ወደሚኖሩበት ከተማ የሄዱ ዘንድ የቀና መንገድ መራቸው ይላል መዝሙር 107:6-7 ላይ። በተጨነቁ ጊዜ ወደ እግዚአብሔር ጮው ከመከራቸው አዳናቸው ይልና ምን ይላል? ወደሚኖርባትም ከተማ የሄዱ ዘንድ የቀና መንገድ መራቸው ይላል። እግዚአብሔር በቀን መንገድ ነው የሚመራው ወገኖች። በእግዚአብሔር ምሬት እንድንታመን ጌታ ይርዳል። ሁለተኛውም የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መሀከሉ የተደበቀ ነውና እንውደደው። እደግማለሁ ጮማ አማርኛ፣ የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መሀከሉ የተደበቀ ነውና እንውደደው፣ እንከተለው። የእግዚአብሔር መንገድ እንደዚህ ነው። መጀመሪያውን ያሳውቀሃል፣ መጨረሻውንም ያሳውቀሃል።
መሀከሉን ሪዘርቭ ያደርገዋል። መሀከሉን ቢነግረን፣ የህይወታችን መሀከሉን ቢነግረን አንዳችንም ከእነሱን አንከተልም ነበረ። መሀከሉ ግን በሱ እጅ ነው፣ ሪዘርቭን ነው። እስራኤላውያን ከግብፅ እንደሚያወጣቸው ወተትና ማር ወደምታፈሰው ምድር እንደሚያገባቸው ነገራቸው። መነሻቸው ግብፅ ነው፣ መጀመሪያቸው ግብፅ ነው። ከግብፅ መጀመሪያው፣ ከዛ መጨረሻው ደግሞ ወተትና ማር ወደምታፈሰው አገባለሁ። መሀከሉስ? መሀከሉ በእኔ እጅ ነው ነው የሚለው እግዚአብሔር። ምድረ በዳው፣ ይሄ ውጊያው፣ በረሃው፣ ቀይ ባህሩ፣ ዮርዳኖሱ፣ ይሄ መሀከል ላይ ያለው በእኔ ላይ ጣሉት። እኔ እሰራዋለሁ፣ እኔ አደርገዋለሁ። አቅም አለ፣ ጉልበት አለ። ግን መጀመሪያችሁ ይሄ ነው፣ መጨረሻችሁ ይሄ ነው። መሀከሉስ? መሀከሉ በእኔ እጅ ነው ነው የሚለው እግዚአብሔር። እግዚአብሔር የተመሰገነ ነው። የእግዚአብሔርን መንገድ እንውደድ ነው የዛሬው መልእክት ርዕስ። የእግዚአብሔርን መንገድ እንውደድ። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ብንማረርም እንማራለን። የእግዚአብሔርን መንገድ እንውደድ። እግዚአብሔር በሚጠቅመን እንጂ በሚቀለን እና በሚያቃልለን መንገድ አይመራንምና የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መሀከሉ የተደበቀ ነውና እንከተለው።